የተከበራችሁ የዙራ ዩቲዩብ ቤተሰቦች ሁላችሁም እንዴት ናችሁ? እኔ በጣም ሰላም ነኝ፣ አልሐምዱሊላህ ረብል ዓለሚን። እና ዛሬ ደግሞ ያው ለኛ ጉድ መቼም አዲስ አልሆነም እና በጣም ዘግናኝ የሆነ ነገር አለ። ከቤት ሰራተኛቸው ነው እንግዲህ ልጆቻቸውን እንደምታዩት በጣም በሚያሳዝን ሁኔታ ገላባቸዋለች። የምር ግን የጭካኔ ጥግ ነው። ግን ምን ቢያረጓት ነው? ሰዎቹ ምን ብታይባቸው ነው የሚለው ነገር ደግሞ እንግዲህ ሁሉንም ፈጣሪ ያውቃል። መቼም ሰው ከሰው ተፈጥሮ በተለይ በእነዚህ ሕፃን ልጆች ላይ የሚሰራ ግፍ በጣም ኃይለኝነት ወይም ጭካኔ ያስፈልገዋል ማለት ነው። በጣም ዘግናኝ ነው። እስቲዋቸው ወላሂ ለማየት ራሱ የሚያሳሱ እንግዲህ እስኪ ደግሞ ከጎረቤት ከተባለው አንዳንድ እንስማና እንመለሳለን። በጣም ያሳዝናል። መጽናናትን እመኛለሁ ለእናትና ለአባቷ። በጣም የሚያሳሱ ናቸው። እንቀጥል። እጅ ከደዘብ ውጭ ይዘናድ ናቸው። አስበላቸው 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 ልጆች ይችን መናገር ይከደኝ። ትልቋን አርዳለች ትንሿን እኔ አላውቅም። እንዴት አድርጋ እንደገደለቻትም አላውቅም። ብቻ የሆነ ቢላየ እየጮኩ ነው የወጣሁት። ወዲያው ፖሊሶቹን መጡ። ህጻናቱና ወላጆቹ የትውውቅ የስጋ ዝምድና ከክፍለ ሀገር እንዳመጣት ቀደም ሲል ሌላ አስተያየት ሰጭም ነግረውት ነበር። ዝምድና ከክፍለ ሀገር ነው የመጣችው። ዝምድና የላቸውም እስከማውቀው ማለት ነው። ያው በደላላ ነው ከጎንደር ነው ያስመጣቻት። ህጻናቱ ሲጫወቱ በሁለቱ መካከል የነበረውን ነገር እንዲህ ለመጨረሻ ጊዜ መቼ ነው ያዩዋቸው? አንድ አምስት ቀን አራ አምስት ቀን ማሆነ ወይ ሶስት ቀን ምንም ቢሆን ነው። ግን ድምጻቸውን ያው ትላንትናም ድምጻቸውን ሰምቻለሁ ከነጋ ነው ዛሬ እንጂ የተወሰነው ሲያለቅሱ ራሱ እንኳን ከሰማሁኝ እኔ አንኳኩቼ ምን ሆኖ ነው እላታለሁኝ። እነሱም ደግሞ ልክ እኔን ካዩ በቃ ሮጦ ነው ቶሎ እንትን ብለው የሚመጡት። ግባባላችሁ ከሟች ህጻናት ጋር እንዴ? መግባባት በስማም እኔ ምን ብዬ ልንገር? እኔ እንጃ። ገነታቸውን በላይ እኔ ማለት እችላለሁ። ራሷን ብጠይቃት እኔ ይህን የሚሉት በቃ ሰብሯን እንኳን ራሱ ልጄ ናት የምትሰራት ከሰው ውጭ አትሰራም። እሺ ብላ ጠብቂ ተብላ ሁለቱ ህጻናት ተሰጥተዋት ወላጆቿ ስራ ስለሚውሉ በደንብ ምግባቸውን ታበላቸው ትንከባከባቸው ነበር። ሌላ ጊዜ እኔ እስከማውቀው ድረስ እንግዲህ በቃ ግራ ገባኝ። እኔ ራሴ በአእምሮ ውስጥ እንዴት አድርጋ እንደዚህ ልታደርጋቸው እንደቻለች ራሱ ግራ ገብቶኛል። አላቅም። እኔ ግራ ገባኝ። እንዴት ብዬ መናገርም እንዳለብኝ አላቅም። እና በዛ ላይ በቃ ዶክሜንት ራሱ የቀረ ዶክሜንት የለም። እንዳለ ዶክሜንት ሁሉ ቀደደረዳርጋ ነው። በቃ ልክ ስንገባ የወረቀት ማለት ነው። በቃ ጠረጴዛው ላይ ያለው የምን ዶክሜንት ምን እንደሆነ አላውቅም። ብቻ ወረቀት ተቀዳዷል። በማዳበሪያም አለ፣ እንደገና ደግሞ በእንትን ላይም አለ። ጠረጴዛው ላይም የተቀዳደደ ወረቀት አለ። እንዳለ ያን ሁሉ ቀደደረዳርጋ ነው ሄደች። ዶክሜንቱ የማን ነው? የወላጆቿን ማለት ነው? የራሷን? እንግዲህ የማን ይሁን በምን ይታወቃል እንጂ አላወቀም። ዝም ብሎ ተቀምጧል። የምን ይሁን ይህም ብቻ ቀዳዳ ነው እንትን ብላ ያለችው። ከዛም በኋላ ራሱ በቃ ጠዋት እንደውም በሰላም ነው በቃ እሱ ምን ጠዋት ለኪችን ነበርኩኝ እኔ ምን ያስፈልጋል ምን ይዤ ልምጣ የሚያስፈልግ ነገር አለ ብሎ ጠይቋት ሲወጣ ራሱ ድምፁን እየሰማሁት ነበረ፣ የልጆቹ አባት ማለት ነው። ከዛ በኋላ በሩ ተዘጋ፣ በሩን ቆለፈችው። ከዛም በኋላ ድጋሚ የሆነ በር ሲከፈት ሰምቻለሁ። ግን ያው ብዙ ጊዜ ትወጣለች ልብስ ለማስጣትም ለማስገባትም። እስከዛ ተመልሼ እኔ ወደ መኝታ ቤት ነበርኩኝ ወደ ውስጥ ማለት ነው። ምንም አይነት የለቅሶ ድምፅ ምንም ነገር የሰማሁት ነገር የለኝም። በቃ ያው ልጁ እስከሚመጣ እና እጅግ በጣም የሚያሳዝነው እና በጣም የሚሰብረው ነገር የድሃ ልጅ ሰርቶ እንዳይበላ መሆኑ ነው። የድሃ ልጅ ሰርቶ መብላት የሚፈልግ ሰርቶ ዳቦ መብላት የሚፈልግ የሚራብ ሰው እንደፈለገ ገብቶ በጉልበቱ ሰርቶ መብላት እንዳይችል የተደረገ ሴራ ነው። ከእንደገና ደግሞ ይሄ ዘረኝነት የሚባል ነገር ይኸው የተቆሰቆሰው እሳት ነው። ይኸው እንደዚህ ሊያደርገን የተነሳው እና በሀገርስ በውጭስ ያሉት እንዴት እያምኑናል? እንዴት ነው ሰርተን እኛ መለወጥ የምንችለው? እንዴት ነው ሰርተን ማደር የምንችለው? በጣም ነው የሚያሳዝነው። ሀቂቃ በጣም ይከብዳል ለኛ፣ በተለይ ለሰርቶ አዳሪዎች ማለት ነው፣ ለጥጋበኞች ወይም ደግሞ ጥሩ ቦታ ላይ ላሉት አይደለም። እንደገና ደግሞ ልጅቷ ይቺ ያረደቻት ልጅ ልጆቹን ያረደቻቸው ልጅ
ጎንደሬ ናት እየተባለ ነው። እነሱ ደግሞ ትግሬ ናቸው፣ የትግራይ ተወላጅ ናቸው ነው የሚባለው። እና እንግዲህ ችግሩ ምንም የሚታወቅ ነገር የለም። ያኔ ምን እንዲያየችባቸው ስራ ብላ ማረጓ የሚታወቀው ያው ሰውዬው ወይም አባታቸው ስራ ቦታ እንደሆነ ና ቶሎና ልጆችን ሬሳ አንሳ፣ ልጆቹን እኔ ገድያቸዋለሁኝ ብላ ስልክ እንደደወለች ነው የተነገረውና የምር በጣም አሳዛኝ ዘግናኝና ከባድ ነገር ነው። እንግዲህ በሀገራችን ላይ እየተፈጸመ ያለው ነገር ከምንም በላይ ማንም ሰው ሊሰማው የማይችል ነው። በተለይ ደግሞ እንደኛ ላሉ ድሆች በየሰው ቤቱ ላለ ነው። ይህንን ቪዲዮ ባዩ ሰዓት እኛ ተሳቀን መሞታችን ነው። እንግዲህ ለልጅቷ ቤተሰቦች መጽናናትን እንመኛለን። እንግዲህ ሌላም አለ እንደምታዩት ደግሞ የልጅ የህፃናት ገደላ ነው የተጀመረው መሰለኝ። እንግዲህ ከነዚህ ነገር ሁሉ አላህ ይጠብቀን። ሁላችሁም በያላችሁበት ያለ ህዝነት ሰላም አይለያችሁ። ሁላችሁንም አወዳችኋለሁ፣ አከብራችኋለሁ። ክፉ ተመስማትም ክፉ ተማየትም አላህ ይጠብቀን። እነዚህ ደግሞ እንግዲህ ሌላ ናቸው። ያው በጣም ነው የሚያሳዝነው። ተመልከቱ። ፖሊስም እንግዲህ ያው አስፈላጊውን እርምጃ ወስዶ እንዲማሩበት ቢያደርግ ጥሩ ነው። ግን የሆነ ነገር ሰው ሲገድል መገደል፣ ሲሰርቅ መቆረጥ ቢኖር ኖሮ አገራችን ላይ እንደዚህ አይነት ዘግናኝ የሆነ የሰው ሞትና እልቂት አይመጣም ነበረ። ይህን ሁሉ ሊያመጣ የቻለው ዘር የሚባል ነገር ነው። ስንዴ ተልባ ጤፍ እየተባለ ነበር። አሁን ደግሞ ሰው ልጅ ሰው በመሆኑ ብቻ ዘር የሚባል ነገር ቋንቋ መጥቶ አጫረሰን። ሰርተን መብላት አልቻልንም። ከሞቱት በላይ ካሉት በታች ሆኖ የመኖር እድል እጅግ በጣም ነው የሚያሳቅቀው። ና ሰው ሀገር እንኳን ሄደን ራቅ ብለን እንደዚህ ሰርተን እንዲያንኖር ና ያደረጉን ለእኛ እጅግ በጣም ላይ አስቸጋሪ ነው የሚሆንብን። እጅግ ይከብዳል። ሀቂቃ ነው። መቼም ሰው ልጅ እውነት ለመናገር ኃጢአታችን ወይም ወንጀላችን በጣም ከልክ በላይ ያለፈ ፈጣሪ የሚሆን እየፈተንን ነው። ሁላችሁም በየሃይማኖታችሁ ጸልዩ፣ ዱአ አርጉ እላለሁ። ሁላችሁንም በያላችሁበት ያለ ሰላምታና ዝነት አይላችሁ። አስበላቸው ልጆቼ። ይህቺን መናገር ይከብደኛል። ትልቋን አርዳለች፣ ትንሿን እኔ አላውቅም። እንዴት አድርጋ እንደገደለቻትም አላውቅም። ብቻዬን ቢላየ እየጮኩ ነው የወጣሁት። ወዲያው ፖሊሶቹ መጡ። ህጻናቱና ወላጆቹ የትውውቅ የስጋ ዝምድና
ከክፍለ ሀገር እንዳመጣት ቀደም ሲል ሌላ አስተያየት ሰጭም ነግረውት ነበር። ዝምድና ከክፍለ ሀገር ነው የመጣችው? ዝምድና የላቸውም። እሺ። እስከማቀው ማለት ነው ያው በደላላ ነው ከጎንደር ነው ያስመጣቻት። ህፃናቱ ሲጫወቱ በሁለቱ መካከለ የነበረውን ነገር እንዲህ ለመጨረሻ ጊዜ መቼ ነው ያዩዋቸው? አንድ አምስት ቀን አራ አምስት ቀን ማለት ነው። ሶስት ቀን ምንም ቢሆን ግን ድምጻቸው ነው ትላንትናም ድምጻቸውን ሰምቻለሁ ከነጋ ነው ዛሬ እንጂ የተወሰነው ሲያለቅሱ ራሱ እንኳን ከሰማውኝ ነው አንኳክቼ ምን ሆኖ ነው ላታለውኝ። እነሱም ደግሞ ልክ እኔን ካዩ በቃ ሮጦ ነው ቶሎ እንትን ብለው የሚመጡት። ግባባላችሁ ከሟች ህጻናት ጋር እንዴ? መግባባት በስማ ምን ብዬ ልንገር? እኔ እንጃ። ገነታቸውን በላይ እኔ ማለት እችላለሁ። ራሷን የምጠይቃት እኔ ያን የሚሉት በቃ ሰጉሯን እንኳን ራሱ ልጅ ናት የምትሰራት ከሰ ውጭ አትሰራም። እሺ ብላ ጠብቂ ተብላ ሁለቱ ህጻናት ተሰጥተዋት ወላጆቿ ስራ ስለሚውሉ በደንብ ምግባቸውን ታበላቸው ትንከባከባቸው ነበር። ሌላ ጊዜ እኔ እስከማውቀው ድረስ እንግዲህ በቃ ግራ ገባኝ። እኔ ራሴ በአእምሮ ውስጥ እንዴት አድርጋ እንደዚህ ልታደርጋቸው እንደቻለች ራሱ ግራ ገብቶኛል። አላቅም እኔ ግራ ገባኝ። እንዴት ብዬ መናገርም እንዳለብኝ አላቅም። እና በዛ ላይ በቃ ዶክሜንት ራሱ የቀረ ዶክሜንት የለም እንዳለ ዶክሜንት ሁሉ ቀደደደ ነው። በቃ ልክ ስንገባ የወረቀት ማለት ነው በቃ ጠረጴዛው ላይ ያለው የምን ዶክሜንት ምን እንደሆነ አላውቅም። ብቻ ወረቀት ተቀዳዷል። በማዳበሪያም አለ እንደገና ደግሞ በእንትን ላይም አለ ጠረጴዛው ላይም የተቀዳደደ ወረቀት አለ እንዳለ ያን ሁሉ ቀደደ ዳርጋ ነው ሄደች። ዶክሜንቱ የማን ነው? የወላጆቿን ማለት ነው? የራሷን? እንዴ የማን ይሁን በምን ይታወቃል? እንጂ አላወቀም። ዝም ብሎ ተቀምጧል። የምን ይሁን ይሄን ብቻ ተቀዳዳ ነው እንትን ብላ ያለችው። ከዛም በኋላ ራሱ በቃ ጧት እንደው በሰላም ነው በቃ እሱ ምን ጧት ለኪችን ነበርኩኝ እኔ ምን ያስፈልጋል ምን ይዤ ልምጣ የሚያስፈልግ ነገር አለ ብሎ ጠይቋት ሲወጣ ራሱ ድምፁን እየሰማሁት ነበረ የልጆቹ አባት ማለት ነው። ከዛ በኋላ በሩ ተዘጋ፣ በሩን ቆለፈችው። ከዛም በኋላ ድጋሚ የሆነ በር ሲከፈት ሰምቻለሁ። ግን ያው ብዙ ጊዜ ትወጣለች ልብስ ለማስጣትም ለማስገባትም ትስከዛ ተመልሼ እኔ ወደ መኝታ ቤት ነበርኩኝ ወደ ውስጥ ማለት ነው። ምንም አይነት የለቅሶ ድምፅ ምንም ነገር የሰማሁት ነገር የለኝም። በቃ ያው ልጁ እስከሚመጣ